ስሜ ሳራ ይባላል የመጣሁት ከኢትዮጵያ ነው አዲስ አበባ ነው የተወለድኩት ወደ ኢትዮጵያ ወደ አሜሪካ ከመጣሁኝ በፈረንጆች አቆጣጠር 2018 ነው የመጣሁት አሁን 2 አመት ሊሞላኝ ነው ማለት ነው ወደ ካርሎስ ሮዛሪዮም የገባሁት በዚህ አመት አመረክ ነው በ2018 በፈረንጆች አቆጣጠር አሁን የምገኘው እንግሊዝኛ ቋንቋ ነው የተማርኩ ያለሁት ሌቭል 4 ነኝ ካርሎስ ሮዛሪዮ ለኔ ቤቴ ነው ሁለተኛ ቤቴ ነው ብዙ እውቀት ያገኘሁበት ነው ካርሎስ ሮዛሪዮ የብዙ ማህበረሰብ ተሰረሰበበት ነው የተለያየ ሀገር ቋንቋ የተለያየ ሀገር ባህል ያለበት ቦታ ነውና እኔ ለኔ ትምህርት ቤት ብቻ ሳይሆን ካርሎስ ሮዛሪዮ ዓለምን ስብስብ ብላ አማይባት ትልቅ ቦታ ነው ለኔና ብዙ የተማርኩበት ቦታ ነው ካርሎስ ሮዛሪዮ ትምህርት ቤት መግባቴ ካርሎስ ሮዛሪዮ ብቻ ሳይሆን ትምህርት ቤት መግባቴ በራሱ እኔ ላይ የፈጠረው ነገር በጣም ትልቅ ነገር ነው በላይፌ ውስጥ በህይወቴ ውስጥ ሁሉ ነገር ውስጥ ማለት ነው ምክንያቱም ኮንፊደንስ እንዲኖረኝ ለስራዬ ረድቶኛል በጣም የትም ቦታ ሄጄ እንዳልፈራ ምክንያቱም እንግሊዝኛ ሁለተኛ ቋንቋ ነው ትምህርት ቤት ባልገባ ኖሮ እንደዛ አይነት ኮንፊደንስ ላመጣ አልችልም ነበር ያ በጣም ጠቅሞኛል ለህይወቴም ለስራዬም ለሁሉም ነገር ለኮሙኒኬሽን ሁሉ ጠቅሞኛል ማለት ነው ካርሎስ ሮዛሪዮ ሌላው ካርሎስ ሮዛሪዮ ያገኘሁት ትልቅ ነገር ከሁሉም ሰው ጋራ በደንብ እንዳወራ ዶክተሮች ጋር ሄጄ ራሴ ያለ ምንም ትራንስሌት ራሴ ማውራት እንድችል ረድቶኛል ያ ትልቅ ኢምፓክት ሌላው ለካርሎስ ሮዛሪዮ እቅዴ ወይም ጎሌ ወደፊት ጎሌ እንደ እግዚአብሔር መልካም ፍቃድ ሌቭል 8 መጨረስ ከዛም ወደ ኮሌጅ መሄድ ነው ካርሎስ ሮዛሪዮ ሬጅስተር መመዝገብ አለባችሁ ላለው በተለይ በኢትዮጵያ ኮሚኒቲ ያለው ሰዎች ካርሎስ ሮዛሪዮ የነጻ ትምህርት ቤት ነው ዲስ አካባቢ ለምትኖሩ በተለይ ይሄ ትልቅ ቻንስ ነው ትልቅ እድል ነው ከገባው ጀምሮ የምናገረው ነገር ነው አሁን የምናገራለው ወደፊትም የምናገረን አላቆም ስለ ካርሎስ ሮዛሪዮ ምክንያቱም ብዙ ስለተጠቀምኩበት እድሜ አይወስነውም ትልቅ ነኝ ስራ ቢዚ ነኝ ሎ ማለት አይደለም ባለችው ጊዜ ባለችው ክፍተት በጣም ብዙ ትልቅ ሰዎች አሉ የሚማሩ የተሻለ ስራ ሊያገኙ ፈልገው ሳይሆን ጊዜያቸውን በጥሩ አባባቸውን ጭንቅላታቸውን ለመምራት ነው የተሻለ ነገር ለማድረግ ጭንቅላትን ያነቃቃል ጥሩ እንድታስብ ያደርጋልና ትምህርት ቤት መሄድ በጣም ጥሩ ነገር ነው በራስ መተማመን እንዲኖር በተለይ ለእስራኤልና ለህይወት ይረዳኝ እዚህ ስመጣ የእህቶቼ ልጆች የወንድሞቼ ልጆች እዚህ ሀገር ነው የተወለዱትና የሚናገሩት እንግሊዘኛ ነው ስለዚህ እኔ እንደመጣሁ ማውራት አልችልም ነበር ትንሽ ነበር ብዙ አንደርስታንድ አላደርግም ነበር ግን ትምህርት ቤት ከገባሁ በኋላ አሁን በኮንፊደንስ በደንብ አወራቸዋለሁኝ መታችሁ ተመዝገቡ መዝገባ ተጀምሯል ሬጅስተር አድርጉ ተመዝገቡ ኑ ዛሬ ነገ አትበሉ ተጠቀሙ ትልቅ አይል ትንሽ አይል ሁሉም ሰው መማር ይችላል የዲሲ ነዋሪ እስከሆነ ድረስና ይሄን ነጻ አድል ብዙዎች ይጠቀሙበት ነውና የኛም ኮሚኒቲ እንዲጠቀምበት ፈልጋለሁና በዚህ አጋጣሚ ይሄን መልእክት በማስተላለፍ ካርሎስ ሮዛሪዮ የዲስታንስ ትምህርት አለ በኮቪድ ምክንያት ማለት ነውና ይሄንን ትምህርት ስትማሩ አሁን ለጊዜው ኮቪድ ትምህርት ቤት ይዘጋ ስለሚችል በዲስታንስ ትምህርት አለ ያ ዲስታንስ ትምህርት ምናልባት ኮምፒውተር የሌላችሁ ቤታችሁ ምንም ነገር የሌለ ከሆነ ካርሎስ ሮዛሪዮ ያበድራል አበድሯችሁ ትምህርታችሁን መቀጠል ትችላላችሁ እና ይሄን ያለው ትምርቱ ካስተማሪ ጋርና ከተማሪ ጋር ያለው ግንኙነት በጣም የሚገርም ነውና ልክ እንደዛው እንደምትማሩበት አይነት ሰዓት ተወስዶ በሰዓታችሁ ነው የምትማሩት ካስተማሪ ጋር ጥሩ ኮሙኒኬሽን አለ የምትፈልጉትን እየጠየቃችሁ የምትፈልጉትን ነገር እየጨገራችሁን ነገር እየተወያያችሁ ልክ ትምርት ቤት እንዳላችሁ ሆኖ ነውና ትምርቱ የሚሰጠው ይሄንን እንድትከታተሉ በዚህ አጋጣሚ መንገድ ፈልጋለሁ የዲስታንስ ትምርት ካርሎስ ሮዛሪዮ ይሰጣል በየትኛው ክላስ እና ይሄን እንድት ለመናገር ፈልጌ ነው በዚህ አጋጣሚ አመሰግናለሁ